አሸባሪው ህወሓት እየሰረገ በገባባቸው አካባቢዎች የነበሩ ሰዎች የአሸባሪውን የህወሓትን ጥቃት በመሸሽ በዚህ በደሴ ከተማ ይገኛሉ። በዚህም 55,000 የሚደርሱ ሰዎች ጥቃቱን በመሸሽ ወደዚህ መጥተዋል። ከዚህ መካከል እነዚህ ተፈናቃዮች በሚገኙበት በአንዱ ማዕከል ተገኝተናል። በዚህ ያሉና ያነጋገርናቸው ሰዎች ጭካኔን በአይናችን ተመለከትን ይላሉ። ይይዛሉ፣ የሚገሉትንም ይገላሉ፣ የማይገሉትንም ደግሞ በሌላ ሀገር ወስዶ ያስገባን። ጦርነት ወጣቶችን እየገደሉ ሬሳ ልብስ እያሸፋፈን እያለበስናቸው ነው የመጣ ነው። በተጨማሪ ደግሞ ሴቶች መደፈር አለ። እዛው ቤተሰብ መሀል ነው ጎትተው፣ ባልም ይሁን እና አባትም ይሁን ከቤት አስገብተው ነው እየደፈሩ ያሉት። የጭካኔያቸው ገደብ የለውም ጭራሽ ጁንታው አካል ማለት ነው። እኒህ ኢትዮጵያውያን የአሸባሪውን የህወሓትን ጭካኔ ያውቁታልና ከኋላቸው ትተዋቸው የመጧቸውን ቤተሰቦቻቸውን ከኋላቸው የተዋቸውን አቅመ ደካሞችን ሌሎችንም አራስ ወይም ሌላ አሸባሪው ህወሓት እንደማይምር ያውቃሉና ዛሬም በታላቅ ሐዘን በታላቅም ስጋት ውስጥ ሆነው ወዳጆቻቸውን ቤተሰቦቻቸውን ያስባሉ። በጣም ያላቸው ጭካኔ በቃ ሰው ይገላሉ፣ ሰው ይደፍራሉ፣ የሰው ቤት ይሰፍራሉ፣ ይሰብራሉ። እየጫኑ እህሉን ያለውን እህል ዶቄትም ሆነ ሽሮም ሆነ እየጫኑ መኪና አሰልፈው ወደ ሀገራቸው እየጫኑ ሀይባ የሚላቸው የማንንም ቤት ሰብረው እየጫኑ ነው የከረሙት። ህብረተሰቡ ዝሮ ዝሮ ቢመለስም ባይመለስም መግቢያ ማረፊያም የለውም። ቤትም የለም፣ እህልም የለም፣ ሰውም የለም። ይሄ የሚረዳናት ነው እንጂ ትክክለኛ ነው። እዛ ያሉት መረጃዎች ጋሪያ ላይ እየወጡ ሲደውሉ ካዩን እንገላችኋለን እስከ ማለት ድረስ እንደገና አብዛኛው ስደተኛ ሲመጣ ስልኩን እየተቀማ ብዙ ነገር የናጼ ቴድሮስን ፎቶ ይዛህን ተብለህ የናብይን ፎቶ ይዛህን ተብለህ የምትገደልበት ነው ያለው። ሽማግሌ በጋሪ ነፍሰ ጡሮች እየወለዱ በየመንገዱ አራሶቹን ትተናቸው ነው የመጣ ነው። ምጥ እየተያዙ በእግራችን ከቆቦ ደሴ በእግር ነው የገባ ነው። አሸባሪው ህወሓት በሰዎች ላይ ከሚፈጽመው ግፍ ባለፈ ለመዝረፍ ለመስረቅ ምንም አይመርጥም። ያገኘውን ሁሉ እየጠራረገ እንደሚዘርፍ እነዚህ ተፈናቃዮች የአይን እማኞች ናቸው። ህዝቡ ያው ተጎድቷን ማለት እችላለሁ። ሀኛ አሁን ሁለቱ በሮች አርደዋቸዋል። ሁለቱ በሮች አርደዋቸዋል። ህዝቡንም ያንገላታሉ። ዝርፊያ በጣም አለ። አሁን ዶቄትም ዘርፈዋቸዋል። የኔ እናት ዘርፈዋታል። በሮቹንም አርደዋቸዋል። ህጻናትም እየደፈሩ ያው ይገላሉ። በዚህ የተፈናቃዮች ማዕከል ውስጥ ያገኘናቸው ሰዎች ጥያቄ አላቸው። ዓለም አቀፉ ማህበረሰብ በትግራይ ክልል የነበረውን በማሰብ መግለጫ ሲያወጡ እንዲህ ሆነ እንደዛ ሆነ ሲሉ ሲቆረቆሩ እርዳታ ለማስገባት ብዙ አማራጮችን ሲያቀርቡ ኑረዋል። ዛሬስ እኛ ስንፈናቀል ምን ነው ዝም አለ ይላሉ። ግን ማዝነው የዓለም አቀፉ ማህበረሰብ እነ ዩኒሴፍም ይሁን ዩኤስአይዲ ይሁን የአማራ ህዝብ ተፈናቃይ አይደለም። ይሄ ህዝብ ተፈናቅሎ ስለመጣ እዚህ እያገለገል ነው ነው። ነገር ግን እዛ የቀሩ ወገኖቻችንን ማን ይደረስላቸው? እኛ እያሰብን ያለ ነው እዚህ ያለው በምንም ይሸፈናል። ከእለት ጉርሳችን እየቀነስን ይህን ህዝብ እንዳይራብ እናደርገዋለን። ለትግራይ ህዝብ እርዳታ፣ ለትግራይ ህዝብ ብረት ድስት፣ ለትግራይ እየተጫነ ነው የነበረው እስከዛሬ የዓለም አቀፍ መንግስትም ሆነ ምንም። አሁን ለእኛ ግን የደረሰልን ነገር የለም። ለእነሱ ሲገፋ ነበረ። እንደዛም እየጎዱን ራሱ እየተገፋላቸው ነበር። እህል እየተጫነላቸው እርዳታ እየተሰጠ እንክብካቤው ለእነሱ ነው የነበረው እስከዛሬ። አሁን ግን የኛ ለአማራ ህዝብ ምንም ነገር የለም። በቃ ተጨቁነናን፣ ተጎድተናን፣ አልቀናና በቃ። ስለዚህ ዓለም አቀፉ ማህበረሰብ አድሎ አለበት ታያለሽ? አለበት። ዓለም አቀፍ ማህበረሰብ ራሱ አድሎ አለበት። በቃ እኛን ዙሮ ማላየን አልተመለከትንም። ነፍሰ ጡር እየወለደ በየቦታው እየሞተ ነው። ህፃኖች በማዘን ላይ ሾልከው እየወደቁ ነው። ዓለም አቀፉ ማህበረሰብ የውጭ መንግስት ይህን የውጭ መንግስት አላየንም። ምን አድርገ ነው ነው ይድረስልን። አበቃ የትግራይ ህዝብ በራብ ተጎዱ፣ በምግብ እጥረት ተጎዱ እየተባለ በጭነት መኪና እየተረዱ ነፍ ነበረ እርዳታ ማለት ነው። አሁን ግን ይህኛ የአማራ ህዝብ ከራያ ቆቦ፣ ከዞብል፣ ከዛ ከጥግ ድረስ ተፈናቅሎ የራያ 44 ቀበሌ የለ ያን ሁሉ ለቆ መጥቶ ደሴ የሰፈረው ያን ሁሉ ግፍ ደርሶብን አንድ ነገር የለም። መንግስት አላየንም። እንኳን የውጭ መንግስት ቀርቶ የኛ የሀገራችን የኢትዮጵያ መንግስት የት ወደቁ የታረፉ ብሎ አልጠየቀንም። ለእነዚህ ተፈናቃዮች በሚችሉት ሁሉ እርዳታቸውን እየለገሱ ወገናዊ አጋርነታቸውንም እያሳዩ ይገኛሉ። ሌላው ማህበረሰብ መንግስትንም ጨምሮ ግን ይህንን ደግነት ሊያግዝ እንደሚገባም እኛም ተመልክተናል፣ ተፈናቃዮችም ይናገራሉ። የቆቦ ህዝብ፣ የራያ ህዝብ ተፈናቅለን እየመጣና ወልዲያ ላይ ስንት ተሳቢ ፒያሳ ላይ ተስቦ ተቁሞ ነው የነበረ።
ያነ ወይት እንደገባ እኛ አናቀም። ጥንት የለመደ ነው ያለን ነው። እንደዚህ አንድ በጎላ ሽሮ ተሰርቶ ሀፍታም ስንት ስጋ ቅቤ ሲበላ የለመደ ሽሮ እንድች እያለ ነው ያለው። እዚህ እንደዚህ ተብሎ አይዘለቅም። መንግስት ይድረስልን። በቃ የሚያደርገውን ያርገን። እኛ ከአሁን በኋላ የምንሄድበት የለንም። መጡ ሲሉና እየሄድን እነሱ እየተከተሉኛ እየሸሸነ መርሳ ከተማ ነው የነበር ነው 15 ቀን ስንቀመጥ እንደገና መርሳ ገቡ። ደግሞ በእግራችን እንመጣነ። እንግዲህስ ምን ልንሆን ነው? አሁንም ስጋት አለን። በቃ ይመጣሉ እየተባለ ነው። ስጋት አለን። መንግስት ይድረስልን። ተረድቶ የሚቆም ነገር ምናምን አይደለም። ሁላችንም አንድ አካል አንድ አምሳል በመሆን ተባብረን ይህንን የመጣብንን በላ እነዚህ የተጎዱ ወንድሞቻችንን ሁላችንም ያለንን ነገር ዛሬ ሰው ብዙ ችግር የለበትም ካለን ነገር ላይ አካፍለን እንኳን አይደለም ካለን ነገር ከምንበላው መሰረታዊ በቀን 3 ጊዜ መብላት ካለብን ሁለቱን በልተን አንዱን ለነሱ ብናደርግ። ስለዚህ ይህንን በሚለው አካሄድ እኛ አሁን ጀምረናል። ይህንን ስራ ዛሬ ይኸው ጀምረ ምሳ እያበላን ነው። ወደፊት ቀጣይ ለማድረግ ነው አሁን የኔ ፕሮግራም ማለት ነው ኢንሻአላህ።